إثيوبيا بحالنا حيمانوت يتقام مدوبات يستناك إيمان فساوينا يرجم جيزيتو في تبالبيت لزمنات يوجي هاگر زيكوش لياوكوات يميقواقولات هاگرنات يهاگاريتو هاي لب بمتن مسارتو بأيهودنا كرستنا حيمانوتاوي تاريك لاي سيهون بحالوام بمهابرسو وست سري سددنو كتاريكو مجمّريا مانسطو ياللو منفساوي قوزو لمردات كاسدن ناكيو يمسك الكبرى بقال يتشعل ادلاي قنيو بحاقاري طاوانا كتما عدي ساباباي تكبرون يهولت تشي أسرا ستست آمة تمرت يمسك البقالن اندت تكتا تلولن انقابزات شوالي ለብራነ መስቀሉ በሰላም አደረሳችሁ አሁን ምን እንገኘው በመስቀል አደባባይ ነው የደመራ ፕሮግራምን ወደናንተ ይዘን ቀርባለን ተከታተሉ የመስቀል በዓል ከመከበሩ አስቀድሞ ከአጥቢያው ያሉ ምእመናን በአንድ ቦታ በማህበር ተሰባስበው ከየቦታቸው ሲመጡም እግዚአብሔርን በዝማሬ ያመሰግናሉ ይህንን ትዕይንት ልብ ላለው የክርስትና እውነተኛ ምንነት አስደናቂ በሆነ መንገድ ሕያው ሲሆን ይመለከታል በዚህ የመስቀል ክብረ በዓል ላይ ወደ ፈጣሪ የሚደረገው የሁሉም ምእመናን የመስጋና ድምጽ አንድ ላይ ተባብሮ የመንፈስ መታደስ ይፈጥራል። እሺ ተመልካቾቻችን አሁን በመቀጠል ከሃይማኖት አባቶች ጋርና ትይንቱ ለመታረም ተመጡ ታዳሚዎች ጋር የተሰነ ጠቃለ መጠይቅ እናደርጋለን አብራችሁን ቆዩ እንኳን አደረሰ በቅድሚያ እንኳን አብራ አደረሰ ስሜ ለማታቆኝ በረከት ተስፋ ይባላል ሶሻል ሚዲያ ላይ የምሰራ እና ዛሬ የ2016ን የመስቀል በዓል ለማክበር እዚ መስቀል አደባባይ ተገኝተናልና እኔ ደግሞ እንደዚህ ፏብይ በስነ ስርዓት መጥቼ እንደዚህ አክብሬ አላቀመጥቺ ቶሎ ምንስ ምናምን ነበር ምለው ለካ እንደዚህ ደስ ይላል ምናምን ያልኩትና በጣም ደስ ይላል ያለው ሁኔታ በመላው ዓለም ለምትገኙ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እፈልጋለሁ በዚህ አጋጣሚ የነ ንግስት ሳባና ሌሎች ተላላቅ ነገስታት ሀገር ሆነችው ኢትዮጵያ የመስቀል በዓል ሲከበር አጼ ኃይለ ሥላሴን የመሳሰሉ የቀደምት ነገስታት በዓሉን ያከበሩበት መንገድ በሚዘክር ሁኔታ ነው ለምሳሌ አጼ ኃይለ ሥላሴ የመስቀል በዓልን ለማክበር በሚገኙበት ወቅት አንበሳቸውም አብሮ ይገኝ ነበር የበዓሉ ታዳሚዎች በኩራት ለአንበሳው ሰላምታ ያቀርባሉ የአካልና የመንፈስ ጥንካሬ ምልክትም ነበር ይህ ነው ከቅርብም ከሩቅም ያለውን ያስደነቀ የከበረው የመስቀል ትውፊት My name is Morten, I'm from Denmark, and I'm stunned, it's amazing. Seen so many things I've never seen before, so I feel very lucky tonight, yeah? Very vibrant, a lot of energy here, so just love to be part of it, yeah? My name is Mr. Aras Gabran Vizbalalo. I'm from Eritrea, Kasmara. I'm from this country, I'm from this country. እኛም ከዚህ መጠን እንደ ሀገራችን ነው በማግኘታችን በጣም ነው የተደሰትን በዓለ መስቀል ማለት የደህነት ስራ የእግዚአብሔር አምላክ የደህነት ስራ ለኛ ሲል የፈጸመለት የተፈጸመበት ትልቅ የደህነት ስራ ምልክታችን ነው ማለት መስቀል ያው አንድ መስቀል ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ነው ነገር ግን እንደኛ እንደ ሰዎች በተለያየ ሁኔታ መስቀል ትናንትናም ያለ ዛሬም የሚከበር ነገም የሚኖር የሚቀጥል ስለሆነ ነገር ግን እንዳውዳው ይፍጭ ወይም ደግሞ በዘመኑ እንደሚኖሩ ሰዎች የተለያየ ትርጉም ይኖረዋል ለምሳሌ መስቀል የመጀመሪያው ቃል መስቀል የሚለው ቃል በመጽሐፍ ቅዱስ በክርስትና በኦርቶዶክስ አስተምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያሳለፋቸው ጽዋተው መከራ ወይም የመከራ አይነቶች በአጠቃላይ መስቀል ይባላሉ ከዛ በመቀጠል ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ይባላል
የመስቀል ክብረ በዓል ክርስትና ውስጥ ጥልቅ ትርጉም ያለው ኩነት ሲሆን ከስሙ መረዳት እንደሚቻለው በዓሉ ኢየሱስ ክርስቶስ በተሰቀለበት መስቀል ዙሪያ የሚያጠነጥን ነው። ይህ ክብረ በዓል የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያኖች ለሃይማኖታዊ ትውፊታቸው ያላቸውን ትልቅ ቦታ ያሳያል። የመስቀል በዓል አመጣጥ ከክርስቶስ ልደት 300 ዓመታት በኋላ እንደሆነ የታሪክ ድርሳናት ያሳያሉ። በኢትዮጵያውያን መልከታ የኡነተኛው መስቀል መገኘት ለእምነታቸው ትልቅ ቦታ ያለው ሲሆን ከዘመናት በኋላ መስቀል ወደ ኢትዮጵያ እንደመጣ ያምናሉ። መስቀል በዓለም ዙሪያ ባሉ የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያኖች ዘንድ የሚፈጠረው ደስታና ኩራት እጅግ አስደናቂ ነው። እንግዲህ ይህ በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ቅዱስ መስቀል የአይሁዳውያን በሰዓቱ የነበሩ ጌታችን ኢየሱስ ክርስቶስን በክፋት ተነሳስተው መከራ አድርሰውበት ሰቅለውት የነበሩ አይሁዳውያን ቅዱስ መስቀሉ ብዙ ተአምራትን እንዳደረገ ብዙዎችን እንደሰበሰበ እንደጠራ የክርስቲያኖች ምልክት እንደሆነ ካዩና ከተረዱ በኋላ በክፋት ተነሳስተው መስቀሉን ለመቅበር ረጅም ጊዜ ወስደው ጉድጓድ ቆፍረው ያንን ቦታ ደግሞ በአዋጅ የቆሻሻ መድፊያ አድርገውት ቆይተው ነበር። ቅዱስ መስቀሉን ቀብረውት ነበር። ከዛ በኋላ እግዚአብሔር ወደደ፣ እግዚአብሔር በፈቀደ ጊዜ ለክርስትናው እምነት መስፋፋት ለክርስትና እምነት መመለስ ቁልፍ ድርሻ ያላቸው ንግስት ሌኒና ልጇ ኮንስታንቲኖስ በነገሱ ጊዜ የጣዖት ቤተ እምነቶች ተዘግተው አብያተ ክርስቲያናት እንዲከፈቱ በታወጀ ጊዜ አስቀድማም ልጇን ስለ ልጇ ኪዳን ምንድነው ስለት ተስላ ነበር። ያ ስለቷ መድረሱ በተመለከተች ጊዜ ቅዱስ መስቀሉን ለማውጣት ወደ ኢየሩሳሌም መሄዷን ከዛም በኋላም ባለው ሂደት ቅዱስ መስቀሉን እንዳገኘች እሱን ለማሰብ እሷን ለማስተዋወስ ቅዱስ መስቀሉ መገኘቱ ለማሰብ የምናደርገው በዓል ነው። ይህ በዓል ለኛ ለክርስቲያኖች ታላቅ በዓል ነው። የመስቀል ወደ ኢትዮጵያ እንዴት መጣ? የቅዱስ መስቀል ከተቀበረበት ቦታ ወጥቶስ እንዴት ባለ ምስጢራዊ ጉዞ ወደዚች ታላቅ ሀገር ደረሰ? እሌኒ ካወጣችሁ በኋላ አጼ ዳዊት የሚባሉ ሲናር በሱዳን አድርገው ቀጥታ ኢትዮጵያን ዙረው መልአክ ምን አላቸው? አንር መስቀልየ በዲበ መስቀል መስቀልየን በመስቀለኛ ቦታ አስቀምጥ ተባሉና ዙረው መስቀል የሚመስል በአምባሰል ግሸን ማርያም ደብረ ነጎድጓድ ብዙ ስሞች አሏት። ደብረ ከርቤ ትባላለች። ድሮም እነ ሰለሞን በትንቢት ይናገሯት ነበረ። ደብረ ከርቤ አይቲ ደብረ ከርቤ አርአያ መስቀል ይእቲ ብለው ትንቢት ነቢያት ተናግረውላት ነበረና በክሸን ደብረ ከርቤ ተቀመጠና አሁን በኢትዮጵያ ውስጥ አለ። አሁን ገባኝ። እንግዲህ ቅዱስ መስቀሉን ስናስብ መስዋዕትነትን፣ ቅዱስ መስቀሉን ስናስብ እውነትን፣ ቅዱስ መስቀሉን ስናስብ አንድነትን፣ ቅዱስ መስቀሉን ስናስብ ፍቅርን እንመለከትበታለን፣ መስዋዕትነትን እናይበታለን። ቅዱስ መስቀል ስንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የከፈለውን ታላቅ መስዋዕትነት የምናይበት የፍቅሩን ጥግ የምንረዳበት ነውና እኛም ስለ ቅዱስ መስቀል ስናስብ ለሌሎቻችን፣ ለወንድሞቻችን፣ ለፍጥረታት ሁሉ ለሰው ልጅ በመስዋዕት በመሆን ከኔ ወንድሜ ይሻላል በማለት ትግስትን ገንዘብ በማድረግ በአንድነት በፍቅር በመጽናት ማከናወን አለብን። ቅዱስ መስቀልን ስናስብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ መሰቀሉን ታሳቢ የምናደርግበት ስለሆነ እኛም በዘር በጎሳና መሰል ነገሮች ሳንከፋፈል አንድ ያደረገንን ቅዱስ መስቀልን በመመልከት ወደ መስቀሉ መቅረብ ይገባናል ብዬ አስባለሁ። በደስታ የተሞላው የምእመናን ህብረት ዝማሬ ድምጽ ወደ ሰማይ አረገ። ይህ ሁሉ ሲሆን አንድ ነገር በጉጉት እየተጠበቀ ነው፣ የደመራው መለኮስ። ይህ እድሜ ጠገብ ትውፊት ፀሐይ ከጠለቀች በኋላ በምሽት ሰማይ ስር የሚደረግ ስነ ስርዓት ነው። ደመራው የሚበራበት ሰዓት ደረሰ።
ለዚች ምድር የአዲስ ጅማሮ በስርዓትም ይዞ መጣ ከአምላክ የሚመጣ ምህረት እየጠበቅን የኃጢአታችንን ስርየት ተስፋ እያደረግን ለደመራው የእሳት ነበልባል ውስጥ ህመማችንን እና ቁስላችንን አሳልፈን ሰጠን ደመራው ሲቀጣጥል ሳይም ጥልቅ የሆነ መንፈሳዊ መታደስ ተሰማኝ በውስጤም የማይናወጥ ሰላም ሞላኝ ለህይወቴ አዲስ ምዕራፍ ይዞ ሲመጣ ታየኝ እግዚአብሔር መንፈስ በዙሬ መኖሩን ሲሰማኝ የመጀመሪያ ጊዜ የመስቀልን ትክክለኛና ጥልቅ ምንነት ተረዳው በቤት ሆናችሁ ለምትመለከቱ ሁሉ ድንቅ ቲቪን እየተመለከታችሁ አብራችሁን ስለቆያችሁ እናመሰግናለን በቀጣይ እስከምንገናኝ ድረስ ፈጣሪ ኢትዮጵያን እና ህዝቦቿን ይባርክ